በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት፣ ሀገር ወዳድ ኢትዮጵያውያን፣ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ለዛሬ ላዘጋጀው ያሰብኩት መልእክት በኢትዮጵያ የዓለም ብርሃን መልእክት 10 ላይ ስለ ኢትዮጵያ፣ ስለ ኦሮሚያ ክልል፣ ስለ አማራ ክልል፣ ስለ ትግራይ ክልል እንዲሁም ደግሞ ልዩ ልዩ መልእክታቶች ተገልጸዋል። እሱን በድምፅና በምስል አቀናብሬ ላዘጋጅ አስቤያለሁና መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከሆዲሁ ይቅርታ እጠይቃለሁ። አሁን መልእክቱን አነብላችኋለሁ። ለአምላክ በአብርሃሙ ሥላሴ ተወስኖ ኢትዮጵያ በዜግነት ባቀፈቻቸው የዛሬ ትውልዶች ላይ ተፈጻሚ ይሆን ዘንድ የታዘዘው ውሳኔ፣ ትዕዛዝና እንዲሁም አፈጻጸሙ። ኢትዮጵያና አሁን ያለው አለቃና ምንዝሮች ማንነትና በቅጣት ውሳኔውና ትዕዛዙ አፈጻጸሙ የሚተገበርባቸው ብርቱ ቅጣት። የትግራይ ክልል ዛሬ ለደረሰው የአገር ጥፋት ሁሉ በስልጣን በነበሩበት ሰዓት የሰሩት ግፍና በደል በመጠኑ ዋጋ እንዲከፍሉ አድርጓቸዋል። ይህን ደግሞ ደጋግመን ወንጀላቸውንም ነግረናቸዋል። ፍርዳቸውንም ቀድመን ገና በስልጣን ላይ እያሉ ነግረናቸዋል። በመናቃቸው ዋጋ ከፍለዋል፣ ገናም ይከፍላሉ። አንድ አራተኛ ጉዳት ተቀብለዋል። ገና ሶስት አራተኛ የሆነ ሙሉ ጥፋታቸው እየተከተላቸውና ሊጨርሳቸው እየተጓዘ ይገኛል። በምንም ሰውኛ ዘዴ አይቆምም። ኢትዮጵያዊነት ተዋህዶ እምነት ሰንደቋ የመላው የሰው ዘር በሙሉ የሚመዘንበት፣ በሚዛኑ ቀሎ ሲገኝ የሚጠረግበት፣ የሚወገድበት ነው። እነዚህም ኢትዮጵያዊነትን ተዋህዶን ሰንደቋን ሊያፈርሱ የደከሙ የቻሉትን ያህል ለዲያብሎስ ግዳይ የጣሉ በመሆናቸው በፍጹም ይጠረጋሉ። በተለይ በአማራው ሕዝብ ላይ ልክ ሂትለር በጀውስ በእስራኤላውያን ላይ የሰራውን የዘር ማጥፋት አብዝተውና በከፋ ጭካኔ ፈጽመውታል። ዛሬም እግዚአብሔር ስለፈረደባቸው ፍርዱ እያሳደዳቸው እየጨረሳቸው ይገኛል። እጅግ የመረረ የአማራ ጥላቻን በልባቸው በመትከላቸው ሕዝባቸውን ሁሉ ለዚህ ዘረኝነት ሰለባ እንዲሆን አድርገውታል። ከላዩ ማስወገድ ሲገባው ስላዘላቸው ፈቃዳቸውንም ፈጻሚ በመሆኑ ገና መከራው ባላየነው ባልሰማነው መጠን ይቀጥላል። ሁለቱም ጋር ያሉት የኦሮሚያው ኦህዴድም ወያኔም በአስተሳሰብ፣ በስልት፣ በጭካኔ፣ በኢትዮጵያ ጠልነት፣ በዘረፋ፣ በሌብነት፣ በሁሉም ተመሳሳይ ተወራራሽ አስተሳሰብ ያላቸው ናቸው። ሁለቱም ትዕዛዝ የሚቀበሉት ከጌቶቻቸው ከአሜሪካ፣ ከእንግሊዝ፣ ከጀርመን፣ ከፈረንሳይ፣ ከቻይና፣ ከአረብ ኤሚሬትስ፣ ከሳውዲ አረቢያ፣ ከቱርክ፣ ከግብፅ እናም ከሌሎች ነው። በሚሰጣቸው ሁሉን አቀፍ ድጋፍ እስካሁንም በከፋ አጥፊነታቸው ቀጥለዋል። ሌሎች ክልሎችም እንዲሁ በእነሱ መንፈስ የሚገፉ ሆነው ለኢትዮጵያ ጥፋት እየተባበሩ ይገኛሉ። ወያኔዎች ለሰሩት ግፍ፣ በደል፣ ኢትዮጵያ ጠልነት ራሳቸውን በኢትዮጵያ ሀብት ንብረትና የሕዝቦቿ ንብረት ዘርፈው ነጥቀው በክልላችን በሚሉት በዘረፋና በሌብነት ገነቡ። በተለይ አማራውን ፈጁ፣ አደኸዩ። በወልቃይት ብቻ በመቶ ሺዎች የሚቆጠር ሕዝብን አጠፉ። ዛሬ በአገራቸው ከወልቃይት ጠገዴ፣ ጠለምት፣ በጥቅሉ ከጎንደር የተጋዙ እስረኞች በአገራቸው አስረው ጉድጓድ ውስጥ ከተው አጥፍተዋል። እስካሁንም በጉድጓዳቸው አስረው የሚያሰቃዩአቸው ጥቂት አይደሉም። የነሱ ግልባጭ የሆነው
የኦሮሞማው መንግስት በኢትዮጵያዊነት የሚምለው አንድም ቀን በወያኔ ስላለቁት ስለተሰወሩት ስለተፈጁት ያነሳው የጠየቀው የለም። ይህ ወያኔ ተብዬ ድርጅት ያን ሁሉ ግፍ ፈጽሞ ሳይጸጽተው ዛሬም ያ የዘረፋ ወርቃማ ዘመን ትዝ እያለው ያንኑ አውሬነቱን ዳግም ሊያስቀጥል ያልማል። ዶሮ ብታለም ጥሬዋን እንዲሉ ዛሬ ሁለቱም አውሬዎች ጊዜ የሰጣቸው ቅሎች ድንጋይ ሰባሪዎች ላንዴና ለዘላለሙ በእግዚአብሔር ብርቱ የቁጣ እሳት ይጠፋሉ። ከሁሉ ከሁለቱም ኃይሎች ጋር ያልተሰለፈ ያልደገፈ ያልተባበረ ያልተጠቀመ እጅግ ጥቂት ነውና ሕያጁ ከምናስበው በላይ ነው። ወያኔ በኢትዮጵያም ታሪክ በአፍሪካም የቅርብ ጊዜ ድጋፍ ከአውሮፓ፣ ከአሜሪካ፣ ከእንግሊዝ ብዙ ቢሊዮኖችን በእርዳታ በብድር ያገኝ የነበረ ነው። የሚደንቀው እንግሊዝ በጀት ደጋፊ የአፋኝ ፖሊስና ደህንነት ደሞዝ ሸፋኝ ነበሩ። ዛሬም ስራቸውን አላቋረጡም። ያ ገንዘብ ደግሞ በወያኔ ባለሟሎች ውጭ ተሻግሮ ዛሬ በድርድር ስም ስውር አጀንዳቸውን እያስቀጠለም ይገኛል። ሁለቱም በምንም መንገድ የማያመልጡ በፍጹምም ያልታየ ቅጣታቸውን አሁን ያዩታል፣ ይቀበሉታል። ለአንዴም ለሁሌም ይደመድማቸዋል። በታሪክም በትቢታቸው፣ በጭካኔያቸው፣ በዘረኝነታቸው፣ በዘራፊነታቸው፣ በጨፍጫፊነታቸው እንደ ምሳሌ ለመጪውም ለሚተርፈውም ትውልድ ምሳሌ ሆነው ይዘከራሉ። ከነሱ የሚተርፍ ጥቂት ሰውም ቢኖር እንኳን በሰው ፊት ለመታየት ለመቅረብ እጅግ የሚቸገር ዘወትር ወገኖቹን የሚረግም በሁለመናው የተጎዳ ይሆናል። Yeah.